ሰላም ነው? እግዚአብሔር መስከን ሰላም። ብቻው ነው መጣሽ? አዎ። ብቻ ነው ከሰው ጋር ነሽ? ብቻ። ወናለ ሰው ነጋርገና ተለቀዋል ዘመር ብሎት። አሜን አሜን አሜን። ያንቺ ነገር ወደ ግራም ዝግ ነው፣ ወደ ቀኝም ዝግ ነው፣ ወደ ፊትም ዝግ ነው፣ ወደ ኋላም ዝግ ነው። አሁን በጣም አምሮሽ ነው ሰዎች የሚያዩሽ። ግን አንቺ ታቀለሽ ሁሉስ ከሷ ሁሉ ነገር ተበት ነው። ማንም ይሰጋ ያለ ከትዳር ቢትል ከጎደኛ ቢትል ከፋሚሊ ቢተኩ ነገር ተበት ነው። ብቻው ነው ስታችሁ አብሞት ዘና ያለች አትመስልም? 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 ግን ያው ጌታ ምስከታል ህይወታ ጫንቋ ያው እሳት ውስጥ ገብታ ማለት ነው። የምህረቱ መገለጫ ምልክቱ የማይለምሻ አለው በእውነቱ አልተቆለፈ የግርዳደጁ ከትዳር ቢሆን የለም፣ ከበረከት ቢሆን የለም፣ ከስራ ቢሆን የለም። ሁሉ እሷ በልቶ ላሻለው ጠፉበት። ብቻው ቀረች፣ ተስፋ ቋርጣ። አሁን እግዚአብሔር ካገኘ ያገኘን፣ ካላገኘ ያላገኘ። መጫወቻ አትሆንም ከዚህ በኋላ ማንም ሰው አንቺ ለሚጫወት ሴት አትሆንም። የግርዳደጁ ዛሬ ሜራራ ስለዚህ ወደድኩህ ቻ መንደር በኢየሱስ ስም አስወጣ። አሜን። ማጫውጫ አርባሶ ይመጣሉ፣ ይሳጋ ይቆያሉ፣ ይሄዳሉ፣ ይመጣሉ፣ ይቆያሉ፣ ይሄዳሉ፣ ይመጣሉ፣ ይቆያሉ፣ ይሄዳሉ። እሷ ደግሞ እንደ ማጫውጭ እንደ ኳስ ማለት እንደ ኳስ ሜዳ የደረሰ ሰው ነው የሚያውቀው። ሌሎቹ ስላልደረሰ ልክ ሊሆን ይችላል፣ ግን እሷ እንደ ኳስ ሜዳ ታቀሽ ኳስ ሜዳ ማጫውጫ ነገር እንደ ኳስ ሜዳ የምህረቱ መገለጫ ምልክቱ የማይለምሻ አለው በእውነቱ አልተቆለፈም የግርዳደጁ ዛሬ ሚራራል ላመነ በልጁ። መጫወቻ አትሆኑ፣ ለእናንተ እግዚአብሔር አለ። ዛጋ ያልመጣ ሰው የለም፣ ሁሉ ይመጣል። ተስፋ ሰጥቷ ሄዷ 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 ላሽ ሌላም ይመጣል። ሄዷ ሄዷ ላሽ ሌላ ይመጣል። ሄዷ ሄዷ ኳስ ማለት ማጫወቻ ወረደ። እንደ ኳስ አደባባይ ላይ እንደምታውቁ ኳስ ነገር እሷ ሜዳ አድርጎ ሁሉ መጥቶ በዛ ላይ ይጫወታል፣ ይሄዳል። ይገባችኋል? ማውራ ገብቷል። ኦኬ። የተቆሰለ ሰው ነው የሚገባ። እሷን ውስጣ እሳት ነው የእሷ ውስጥ እግዚአብሔር እሳት ነው። ውስጥ ማለት ነው የታቀቻት እንደዚህ የደረቀታቸው ላይ ተቃጠ የደረቀ ማለት እር ብለዋ መሯ ማለት ነው። አገለቀው እንዳጠፋ አቅም የላትም። ከስራ የላትም፣ ከኖሮ የላትም። አላፊነት ተሸክማ ነው እየተንከራተተች ያለች። አላፊነት ይሟላት አድናቆቴም ይኸው እንካ ተቀበለው። ዛሬ እንከፍታለን። አሜን። እንካ ተቀበለው። አሜን በል። እግዚአብሔር ምስክሬ ነው። ያስለቀሰ መንፈስ ይለቀሳል። አሜን። ይኸው እናንተ ያዛዝነ ሰብሰብ አድርገን ወደ እሱ ለቅሶ ጋበዝኩት። አሜን። ነገር ግና ከዚህን ሰዓት ጀምሮ ብለውት ያስለቀሰ ይለቀሳል ብሎት፣ ያዛዘነ ያዝናል ብሎት፣ ያንከራተተ ይንከራተታል ብሎት። ስሚ፣ አንቺ አሁን እንደምትለወጥ ማመን በጣም ከባድ ነው። ኦልሬዲ ብዙ ቻሌንጅ ውስጥ ስለገባሽ ብዙ መከራ አንቺ ላይ እንደ ንፋስ ስላለፈ ሰው ማመንም ቆመሻል። አንቺ አሁን ሰው አታመንም። ማንኛ ሰው አንቺ ጋር ቢቀርብ፣ ማንኛ ወንድ ቢቀርብ አታመንም። አንቺ ሁሉ ወንድ በቃ እንደ አውሬ ነው የምታየው። በሰው ስለተጎዳች ማለት በሰው ስለተጎዳች ሰው ሁሉ ለእሷ አውሬ ነው የምታየው። ግን ምርጥ ልጅ ናት።
ምርጥ ጌታ ምስክር ቀንልኛ የዋና አድናቆት ምህረት ለዛ ነው ተቆጥቼ የነደጉ ኢየሱስ ዛሬ ይባርካ ይመለከስክ ጌታ ክብር ይሁን ነቅድም ከማን ጋር መጥቻልኩ ለዛ ያቀጣየሙት ይሄውንካ ተቀበለ አይዞ ኦኬ የእንደገና አምላክ ኦኬ እግዚአብሔር የእንደገና አምላክ አሜን ይገመና እግዚአብሔር የእንደገና አምላክ ነው ፈሪ እንደገና አምላክ ነው እግዚአብሔር አሁን ይክስሻል አሜን ሃሌሉያ ሁሉ ነገር የለም ሁሉ ነገር ተበትኗል አሁን ሁሉ ነገር የለም ግን እግዚአብሔር ይክስሻል አሜን ይገመና እግዚአብሔር ይክሳል ብሎት አሜን እግዚአብሔር ይክሳል ብሎት አሜን እግዚአብሔር ይክስሻል ብሎት ከዚህ ሰዓት ጀምሮ ብሎት የካሳ መንፈስ ብሎት አሜን 200 ብር ካላችሁ ምንድነው ደረግ ያለው ደግሜ ወድሃለሁ የፍቅር ምርኮኛ እጅ ላይ ያለው እንደ ወደድክ አርገኝ ወድሃለሁ የፍቅር ምርኮኛ በቤት ያለው ደግሜ ድምጻችን የተሰማ ወደረቆህ ሃሌሉያ ወደረቆህ እንደገና ወደረቆህ አ ጀምጭ ባለ ድህነት ማጣት ችግር ላንቺ አይደለም ከዚህም በኋላ አፍታም ነው መጣው አዎ ሶ ከላይ ያያል እግዚአብሔር ግን ልብ ያያል አታጫውን ሷይቱ አሁን ምንም ነገር እንደለለት የሚያመሰዋለ አሁን መንገደል ብታገኛች ወይ ነጋዴ ወይ ራሷ ሱቅ ያላት ወይ ትልቅ ነገር እንዳላት አርጋቹ ነው የምትቆጥሮ እንጂ ከምን ሆነ ከነቀነጻ እንደው ችግር ውስጥ እንዳላት ማንንም ግን አታይ ትንቢት መንፈስ ከላይ ለበሳችሁ ሱፍ ሳይሆን ውስጣችሁን ማየው ነገር ግን የትንቢት መንፈስ ብሎት ከላይ ለበስኩ ሱፍ ሳይሆን ውስጤ ያያል ብሎ አሜን ወይ እህ ለሚልክት በየነ ነገ ብዙ ሰዎች ሚሊየን 5 ሚሊየን 10 ሚሊየን እየሰጠ ይባርካል አሜን አሜን መንገዱስ ወርቆ ያሉ አባትነና ያጡ ተላይ ይችላሉ ልጆች አሜን እናት ሆናለሽ አሜን እሄ ምልክት ነው አሜን ደግሞና ምልክት ነው ወንዘ ከዚህም በኋላ በል ከዚህም በኋላ ነገር አይበላሽ ጀምሬ አይበላሽ ማንኛውም ሰው መጫወቻ አያደርገኝ እኔ በል እኔ የኢየሱስ ደም በኔ ላይ አለ ተፈጸመ አሜን ደስተኛ ነሽ አዎ እኔ ዛሬ ስመጣ በቃ የመጨረሻ ብዬ ነው ይሄው ሹራብ የለበስኩት ራሱ የጻፍኩት እንዳይታይ ነው እንጂ ገብረ ጅማርጌ ጽፌ ነው መጣው በቃ ተራው የኔ ነው ብዬ አራተሽ አራት ወር ነው ይሄ አራተሽ አራት ወር ነው ሰብክ አሜን ጀራ በቃ ተቀለሽ ከዚህ ስትወጣ ተቀለሽ ሆነሽ በቃ ምረጥና ያለቀሽ ወጣ ቁርጥ ቢ ወነት ጌታ ምስክር አጋንንት የሚያቃጥሩ አንዳንድ ጊዜ በመመላት ወነ ወሸ ያው ብዙ ጊዜ አጋንንት የሚታቃጥላችሁ የለም ይነስትላችሁ በቃ ቢፌ ይዘዙና ዝም ብሎ ከዚህ ማስገባ ስለዚህ 4000 አራት አይ ወራምታ አይዞህ ዘመን ስለጣቆ እንደዚህ እንደዚህ ከሰማይም እኮ መልአክ እንደዚህ ያርገን ወለት
ጌታ መስከረ አሁን ማለት እንደዚህ ያርገ እስከ በያል ምን እንደም ትብላ ቁርጥ ፈንደገና ያለበት ወደ ደረቆ እንደገና አው ዘምራ ዛሬ በጌታ በኢየሱስም የከበበ ከበባ ተበተነ። አሜን። ድገቡና ተበተነ ብሉት። ተበተነ ብሉት። እግዚአብሔር በሁሉ ነገር ይባርክሻል። አሜን። ከዚህም በኋላ በምንም ነገር ችግር ውስጥ መከራ ውስጥ ቻሌንጅ ውስጥ አትገባ። አሜን። ጂ ፕላስ 2 ጽድታለ ማረበ እግዚአብሔር ይስጥሽ። አሜን። አባ ክራይ መንፈስ ወግቻለሁ። ጽድታለ ማረበ እግዚአብሔር ይስጥሽ። በኢየሱስም ቃል አወጣው ተፈጸመ። አሜን። ደስተኛ ነሽ? አዎ በጣም። ስለዚህ በጣም ወዳለሁ በጣም። አ? ወዳለሁ። እኔ በጣም ነው ወድሽ። ጌታ ይባርክሽ። እንደገና ወደረኩ